ክብራን አርማጮቻችንና እንደዚሁ ተመልካቾቻችን አሁን መገኘው በጋሽ አበራ ለማ ኢትዮጵያዊ ታዋቂ ደራሲና ጋዜጠኛ መኖሪያ ቤት ነው እዚህ ኖርዌይ ውስጥ በቤት ውስጥ እንደምታዋቸው በርካታ ነገሮች አሉ እነዚህ በርካታ ነገሮች ምን እንደሆኑ በኋላ ጋሽ አበራ ለማ ያብራራልናል አሁን ወደ ቤተ መጻሕፍቱ ሄዳለሁ ከዛ በኋላ ያሉት ተጠቀለው ዶች እንወያያለን ማለት ነው ተነስተልኝ ያሻባለማ በነህ ተነስተልኝ በነህ ዘውዱ ተናመጣ ወደ ኖርዌይ የእግዚአብሔር ፈቃድ ሆኖ በእምነት ጀምሮ የማቀል በስራዎች ነው ያጋጣሚ ጉዳይ ሆኖ ዛሬ እዚህ አንተ በምትኖርበት ኖርዌይ ኦስሎ ከተማ ውስጥ ተገኝቻለሁ ሌላ ዝርዝር ጉዳዮች ከመሄዳችን በፊት እስቲ ራሱን የቻለ ትልቅ ላይብራሪ ነው መጠነኛ የአንድ ትምህርት ቤት ላይብራሪ መስላልና ከዚህ እንጀምርና እስቲ ወደ ሌሎች ጉዳዮች እነዚህን ሁሉ መጻሕፍቶች መቼ ነው ማሰባሰብ የጀመርከው እስቲ የተወሰኑትን ገለጻ ታደርግልናለህ አዎ እንዳልኩት ቅድም እንኳን ደህና መጣህ ወደ መኖሪያ ቤታችን እና እዚህ የምናየው የመጻሕፍት መደርደሪያ ካሉ መጻሕፍቶች አንድ ግማሹን ያህል የያዘ ነው የቀረው ሌላ ክፍል ውስጥ ነው ያለው በቦታ ማነስ ምክንያት እና መጻሕፍቶቹ ከጥንት ጀምሮ ሲሰባሰቡ የነበሩ ናቸው ማለት ከተማሪነት ህይወቴ ጀምሮ የሁለተኛ ደረጃ ተማሪ ካለሁበት ዘመን ጀምሮ የመጽሐፍ መግዛት አቅሜ በፈቀደ ቁጥር እየገዛ አጠራቀማቸው የነበሩ እና በስጦታም ያገኘኋቸው በተለይም ሞሪሶ ደጃዝማች ገረሱ ዱኪ ሁለተኛ ደረጃ ትምህርት ቤት ተማሪ በነበርኩበት ጊዜ አንድ ወቅት ላይ እንደው የአመቱ ጎበዝ ወይ ደህና ተማሪ ተብሎ ተማሪዎችና መምህራን የመጽሐፍ ስጦታ አድርገውልኝ ነበር። በርከት ያሉ አንድ ወደ 30 መጽሐፍ ያህል እነዛ መጽሐፍቶች እዚህ ውስጥ አሁን ልጆቹ አሉ። ስለዚህ እዚህ የጽሑፍ ስራ የጀመረ ገና በህፃነት በልጅነት የጀመረ ከትምህርት ቤት ነው የጀመረ ማለት ከዛ ጀምሮ የተሰባሰበ መጽሐፍት ናቸው። በኋላም ኮተቤ መምህራን ማሰልጠኛ ስገባ እንዲሁ የአመቱ ታላቅ ተማሪ የሚል ሽልማት ሲመጣ እነሱም እንዲዙ ከሰላሳ ያላነሱ መጽሐፍቶች ስጦታ ነበሩ። እነዚያ ሁሉ ናቸው እዚህ ውስጥ ያሉት። የቀሩት እንዲህ ከዛ በኋላ እኔ ስራ አለም ከመጣሁበት ጊዜ ጀምሮ እየገዛው የማጠራቅባቸው በስጦታም ወይ ደራሲዎቻቸው እየፈረሙ ይሰጡኝ የመጽሐፍት ስብስብ ናቸው። ከስርም ደግሞ እንደዚሁ ዲቪዲ ይታየኛል እና እነዚህም ከጽሑፍ ስራዎች ወይም ጋር የተገናኙ ነገሮች አሉ ከአንተ ስራ ጋር? እዚህ ውስጥ ሁለቱም አይነቶች ናቸው። አንዳንድ ዶክመንታሪ የሆኑ ኢትዮጵያ ቀመስ ሲሆኑ ጠቃሚ መረጃ ያላቸው ዲቪዲዎች ናቸው። የቀሩት ደግሞ የኔን ስራዎች ወይ የኔን ህይወት የሚመለከቱ የተለያዩ ሰዎች የሰሯቸው ዲቪዲዎች እዚህ ለማስታወሻ ተቀምጠዋል። ካሴቶችም አሉ፣ የድምፅ ካሴቶችም እንደዚሁ የተጠረቃቀሙ አሉ። በዚህ በመኖሪያ ቤት ውስጥ ደግሞ በተመሳሳይ ሁኔታ እዚህ የምናያቸው የተለያዩ ፎቶች አሉ። እርግጠኛ ነኝ ልጆች ይመስሉኛል እና እስቲ ትገልጽልኛለህ? አዎ፣ እዚህ ጋር እንደምታየው ልጆቼ ናቸው። የመጀመሪያ ታላቋ ልጄ፣ ትልቋ ልጄ ሶስና አበራ የምትባለዋ ነች። አሁን በጤና መስክ ከዩኒቨርሲቲ ጨርሳ ስራ እየሰራች ነው ያለችው። ሁለተኛውም ልጄ ፌቨን አምራ ትባላለች። እሷም እንዲሁ በጤና ረድፍ ተሰማርታ በምርስነት ሙያ እያገለገለችም ዩኒቨርሲቲም እየተማረችም ያለችው። ሶስተኛዋ ልጄ አባይነሽ አበራ ትባላለች። ሰዓሊ ነች እና በአዲስ አበባ ዩኒቨርሲቲ የስነ ጥበብ ዘርፍ እያጠናች ነው ያለችው። ትንሹ ልጄ ናትናኤል አበራ ይባላል። እሱ ደግሞ እዚሁ ሀገር በጁኒየር ኮሌጅ ማለት ቪድሮጎንዴ የሚባለው ሁለተኛ ዓመት አሁን ገብቷል። እንደዚያ ነው። ይሄ እንግዲህ የእኔ የወጣት ጋዜጠኝነት ዘመን ምስሌ ነው። አጋጣሚ የሆነ ይሄ ታሪካዊ ፎቶግራፍ ነው። ህፃናት አምባ ሄደን የአዲስ ዘመን ጋዜጠኞች ለጉብኝት ሄደን ነበረ። ለምን ህፃናት አምባ ውስጥ የበቆሎ እርሻ እና የተለያዩ ሰብሎችን ያመርታሉ ህፃናቶቹ እና አምባው። ያ አምባ የሰው ኃይል ፈለገ የበቆሎ እርሻውን ለመሰብሰብ እና ጋዜጠኞች
ፕሬስ ማብራ ጋዜጠኞች አዲስ ዘመን ዛሬቱ ሄራልድ በሪሳ ጋዜጣ እነዚህ በሙሉ ተሰባስበን ሄደን የበቆሎ እርሻው ላይ የበቆሎውን አዝመራ የመሰብሰብ ስራ ስንሰራ በጣም ሁኔታው በጣም ስሜቴን ደስ አሰኝቶ ሲነካኝ የሆነች ግጥም ቤት የጫረጫረ ሳደርግ ድንገት አንድ ተንኮለኛ ጓደኛዬ አበራ ብሎ ጠራኝና ዞር ስል ለምን ከዚያ ነጠኛ ተቆጥቼ ስስ ቀጭ አረገኝ። ፎቶ አንዱ ቅርስ የሆነው በተለይም ደግሞ ወደ ኦሮሚያ ክልል ይመስለኛል ባሌና አርሲ ላይ በአብዛኛው የህብረተሰብ ክፍሎች እነዚህ አይነት ነገሮችን ይጠቀማሉና እንዴት አመጣው ከየትስ አገኘ? ይሄ ጮጮ ነው እና በማላቅ ጮጮ የምንለው ያው እንዳልከው ኦሮሚያ ክልል ውስጥ በአርሲና በባሌ በሌሎቹ ወደዚህ ወደ ጅማ ወለጋም ውስጥ እንዲህ ያለ ነገር አለ። የወተት መቀበያ ነው እና ኤለምቱ ይሉታል በኦሮሚያ እና የሱ ዘር ነው። የሆነ ሆኖ ይሄኛው የበለጠውን ቀጥታ ከላማዋ ወተት የምንወስድበት ሳይሆን ቅቤን የመሰለ ነገር ውስጡ የሚያስቀምጡበት፣ እርጎን የመሰለ ነገር አርግተው የሚያስቀምጡበት ነው። ናይዝ አይነት ነው። ይሄ ድሮ ጋዜጠኛ በማስታወቂያ ሚኒስቴር ውስጥ ጋዜጠኛ የሚያሰራ በየክፍለ ሀገሩ ዞር ነበረ ጋዜጠኛዊ ስራ ወይ ተግባር እና በየክፍለ ሀገሩ ያገኘኋቸውን አንዳንድ ቅርሶች የየክፍለ ሀገሩ መታሰቢያ ሰበስብ ነበረ። ከነዚያ ስብስቦች ውስጥ ይሄ አርሲ ውስጥ የተገኘ ከዛ የመጣ ነው። ዝጋም ደሞ የትራስ ይመስለኛል ባህላዊ ትራስ። እዚሁም ደሞ የተላላቀ አባቶቻችን ጭራ ወደ ቤተክርስቲያን ሲሄዱ እርጅና ሲመጣ ሲጫጫናቸው ይዘው ነው የሚንቀሳቀሱትና ላንተ ደሞ ምንድነው ምክንያት ገና ላረጀም ወይስ በማስተዋሻነት ለማስቀመጥ ነው ትራስና? ይሄ እንግዲህ ይሄ ከዚህ ከደቡብ አካባቢ የተገኘ ሌላው እንደ ትራስ የሚጠቀሙበት የእንጨት ትራስ ነው እና ጉራጌው ለተሰብ ይጠቀምበታል። ወደ ጋምጎፋም የምንወርድበት ጊዜ ሀመሮች ሌሎችም ለሁለት ዓላማ ይጠቀሙበታል። አንድም ማታ ማታ ለመኝታ እንደ ትራስ፣ ቀን ቀን ደግሞ ጉዞ ሲጓዙ እንደ ኩርሲ እንደ መቀመጫ ይጠቀሙበታል። እና የጭራውም ያው ብዙ ጊዜ የባህል ልብስ በምለብስበት ጊዜ አብሬ የምጠቀምበት የአባቶቻችንን አባትነት ታላቅነት አካባቢ ሽምግልና ብቃትን የሚያሳይ ምልክት ስለሆነ ታሰባይነት ይሆናል። በጣም አመሰግናለሁ። እስቲ ወደዛ ደግሞ ዘለቅ ያን ያሉትን ያለ ክብራን ተመልካቾቻችንና አድማጮቻችን አሁን ደግሞ እዚህ በጋሻ ለማ መኖሪያ ቤት ውስጥ ነው። ይህ ሀገሩን ቀደም ሲል ገለጽኩላችሁ ነው ኦስሎ ነው። እስቲ እነዚህ ደግሞ ሌሎች ነገሮች እዚህ ያለው ነው እናለውት ወደ ዝርዝር ጉዳዮች ከመግባታችን በፊት የማስተዋወቁን ስራ መስራት ይገኝ። እዚህ ጋር በእንግሊዘኛ የተጻፈ ግጥም አለ ከትናገኛው እ አሁን በቅርብ ጊዜ በግንቦት ወር ውስጥ ለንደን ላይ እኔ ጥሩ ማለፍ እንደሆነ ጻፍና አባት ምን የተባለው የዲቪዲ ግጥም ስብስብ ይመረቅ ነበር። እዛ ላይ አንዲት ወጣት ልጅ ፍሬውት የምንላት ታችን ልጅ በሚያስገርም ሁኔታ እዚያው ሁኔታውን ሰርሞኒውን በምታስተውልበት ጊዜ ያደረባትን ኢምፕሬሽን ወይም ስሜት በዚህ በግጥም መስመሮች ገልጻ በእንግሊዝኛ የጻፈ ግጥምና መታሰቢያ አድርጋ እዛ የመጽሐፍቱና የልዩ ምረቃ ስነ ስርዓት ላይ በስጦታነት ያቀረበችው ግጥም ነው። እንዳልከው የፍሬዎት ልጅ ነች ብለኛልና አማርኛ ስለሚከብዳት ነው እንግሊዝኛ የጻፈችው። አዎ፣ ልጅቷ ብዙም የሚበልጣት እና የሚቀናት አማርኛ ሳይሆን እንግሊዝኛና ፈረንሳይኛ ነው። በሁለቱ ቋንቋዎች ነው ያጠናችን ተማሪዎችን ያለችው እና በጣም አገሯን ምትወድ ጥበብን የምታፈቅር አርት ነው የምታጠናው፣ ኪነ ጥበብ ነው የምታጠናው በመሰረቱ ልጅቷ። እና እንደዚህ አይነት በጣም ጎበዝ ጥልቅ ስሜት ያላት ፖዬት ነች።